ሰላም ሰላም እንዴት ናችሁ? ውድ በመላው ዓለም የምትገኙ ታዳሚያን ሁሉ ሰላም። አው ሰላሙን በእያላችሁበት የሰላም ፈጣሪ አብዛላችሁ። አልጋ ባልጋ ሰባተኛው ክፍል እነሆ። አናግረኝ እንጂ የት ጠፍተዋል ጠቢቡ? አለው የት ይሄዳሉ? ሌላ ጊዜ ከዚህ ሱቅ በር ላይ የማትጠፋው ትናንት ሙሉ ቀን በቅሳትሉልሃል። ተኝቼ ነበር። ሞባይልህንም አጥፍተሃል። ተኝቼ ነበር አኩሽ እኮ ብለ ሰው ብልክብህም መልስ አልሰጠኝ። ምን አደረኩ? ምን? ታዲያ ለምን ትሸሸኛለህ? ሸሸሽ? በፊት እንደዚህ ነበርክ? እንዴት ነበር? ሱቁን እንኳን ሳልከፍት ስቆይ አንኳኩተህ የምትረብሽ ልጅ። ካሁን አሁን ይመጣል እያልኩ ደጅ ደጁን ሳይለዋል። በእናትሽ ተይኝ ብለ በእናትሽ ለዚህ ነው ከቤት ድረስ መተሻ መጣሽ? ምን አባቴ ላድርግ? እኔ እኮ ግራ ነው የገባኝ። ትሸሽ ትከተለኛለህ፣ ስቀርብ ትሸሸኛለህ። ምን አድርጌሃለሁ? ለምን ታጨናንቅኛለሽ? አጨናነቅኩ? ብቻዬን እንደሆነ የሚፈቅድልኝ አጣ። ለምን አተውኝም? ሙሉ ቀን ተውኩህ አይደለም? ታዲያ ዛሬ ራስሽ ቤት ድረስ መተሽ ጎትተሽ አወጣሽኝ አይደል? ወይ ራሴ ነኝ ራሴን ያዋረድኩ። እሺ ብዬ ልቤን ሰጠው። አሁን አንተን ፍለጋ ግሬስ ኪቀጥን እከተልሃለሁ። ምን ይሉኛል ሳልል አንተን ብዬ እንደደፈርኩ ለምን አይገባህም? አት እንጂ እኔ ራሴ ነው። የት አለ የመጣኸው? ሻው ለምንድን ነው የፈለግሽ? ምን እንደሆንክ ልጠይቅ። ሰው ሁሉ ጸባይህ እንደተቀየረ ያወራል። ሲጋራ ማጨስ እንደጀመርክ ራስን እንደጣልክ ሁሉም ያውቃል። እና ምን ላድርግ? ምንድን ነው እንደዚህ የሚያደርግህ? ምን እንደሆንክ ታውቂያለሽ። የማዘር ካንተ ቀድሞ ወደ አውሮፓ መሄድ ብቻ እንደዚህ ሊያደርግህ አይችልም። ሌላ የሆንከው ነገር ካለ ንገረኝ። አንቺ ምንም ሊገባሽ አይችልም። ለምን አይገባኝም? እኔን ይወስዱኛል ብለህ በጣም ጠብቀሃቸው እንደነበር ይገባኛል። ረሱኝ ጣሉኝ ብለህ ግን ራስን መጣል ያለብህ አይመስለኝም። ለእኔም አስብልኝ። ይሄ ከአንቺ ጋር ምንም የሚያገናኘው ነገር የለም ብለህ ለምን አያገናኘው? ከሌሎቹ ጋር ደርበህ ጠልተኸኛል። እነሱንም ቢሆን አልጠላኋቸውም፣ ራሴን ይጠላሁ። ምን አይነት የማረባ ሰው ነበርኩ እያልኩ ነው የምቆጨው። ትምህርቴን ጠልቼ በተስፋ ቁጭ ብዬ የሸበትኩት ለምንድን ነው እያልኩ ከራሴ ጋር ሙግት ይዤ ነበር። መርሱን የማገኘው ብቻዬን ስሆን ነው። እሺ ቶ ስለ ወደፊቱ አብረን እናውራ። ስለ ወደፊቱ? ስለ እኔና ስለ አንተ ነዋ። ስለ እኔና ስለ አንቺ ምን? የእኔና ያንተ ግንኙነት መጨረሻው ምንድን ነው? ገና መጀመሩ እኮ ነው። ምን አድርግ ነው የምትይኝ? ብሌን ምን እያሰብክ ነው? ምን እንደማስብ አላውቅም። በቃ የማስበውን መጀመሪያ ከራሴ ጋር ልማከርበትና አነግርሻለሁ። አገባሻለሁ ያልከውን ሀሳብ ትተኸዋል ማለት ነው? እሱንም አስብበት። አስብበታለሁ። ባህሩ እውነቱን እኮ ነው። እሺ አግብቼ ምን አድርግሻለሁ? የት አኖርሻለሁ? ምን አበላሻለሁ? ትዳር ዝም ብሎ በአየር ላይ ይገነባ መሰለሽ እንዴ? በዚህ ጉዳይ ደግሞ በድጋሚ እንጣላ? ለምንድን ነው እኔን ማግባት እኔን ከማብላትና ከማኖር ጋር የምታያይዘው? መረዳዳት አንችልም? ካሁን በኋላ ማንም ሰው እንዲረዳኝ አልፈልግም። ራሴን ችዬ በራሴ እግሮች ላይ መቆም ነው የምፈልገው። እሺ ተናዳል፣ ግን በቃ እኔ እናንተ ለብቻችን ተገናኝተን እናውራ። ዛሬ አብረን እራት እንብላ። አይገርምሽ? እንኳን አንቺን የማገባበት ራት እንኳን የምጋብዝበት ገንዘብ የለኝም። እኔ አገኛለሁ። የመመጽወት ስሜት ይፈጥርብኛል፣ አልቀበልም። እሺ ምን ይሻላል? አቅም ኖሮኝ አንቺን ማግባት የቻልኩለት አንቺን ለማግባት በክሴ የተማመንኩ ጊዜ እመጣለሁ፣ አብረን እንኖራለን። እስከዛስ የሰው ገንዘብ እየተቀበልኩ ሴት ላለመጋበዝ ወስኛለሁ። በቀኔቶ ስነሳት እየመጣው ይሻለሁ። ፈራሁ ጠቢ፣ የምትወደኝ አልመሰለኝም። አትጠራጥር። ፀሐይና ብርዱን ችዬ ሱቅሽ በራፍ ያን ሁሉ ጊዜ የቆምኩት መሄጃ ስላጣው አይምሰልሽ። ቢያንስ ሰው ሁሉ አውደል ላይ ቦዘኔ አድርጎ በሚያይን ጊዜ ያለምንም ጥቅም የቀረብሽኝ አንቺ ነሽ። ንግግሩ ሁሉ ግን የስንበት ነው የሚመስለው። ወዴትም አልሄድም። አይዞሽ። አላምን። አታልቅሺ። ማሽን ጥረጊ። በእኔ ምክንያት ስታዚህ ማየት አልፈልግም። የበለጠ ራሴን እንድጠላት አድርጊኝ። እንደ ድሮሽ እንድትሰድብኝ እንድታንቋሽሽ ነው የምፈልገው።
እንደዛ ነው የወደድኩሽ። በዚህ ሁኔታ ካንቺ ጋር ከቆየው አንቺም እንደሌሎቹ ትንቂኛለሽ። ገዝበን ብለሽ ባትወጂኝም መልወጥ እንደማልችል ሲገባሽ ተስፋ ትቆርጭብኛለሽ ትጠኛለሽ። አልጠላ ኦ እያናገርኩ አትሂድ ቆይ ጠቢቡ በእናት ጠቢቡ ተነፋረክ ምን አጋባል ደስ አይልማ ደሞ ማልቀስ ካለብሽ ሱቁን ዘግተሽ ወደ ውስጥ ግቢና አስነቂው እንባይ ምሽት መስል ያው የተመኘው ድረስ ምንድነው የተመኘው እ ይጣላሽል ከልቡ አይደለም ማለት ማን ይሄው ሱቅ እንደድሮ አይመጣ ለምን ቀረች ስለ ጭራሽ አትፈልጊኝ ብሎ ይጥሎኝ እንዴ ለጠቢቡ ነው የሁሉም ባይኖርዱ ኦ ባቄላ አለቀ ቢሉ ምንድነው ለምን እንዴ ቆይ እንጋባለን እያላችሁ ስፎክሩ አልነበረም እንዴ ለዚሁ ነው አሁንም አላገባሽም አላለኝ ታዲያ ምን ብሎሽ ነው ብቻዬን መሆን ፈልጋለሁ ራሴን ልቻል ነው የሚለኝ እሱ ማን መክሮት ባክሽ አፍን ዝጋሽ አቢቡ ምንም መካሪ የሚፈልግ ልጅ አይደለም። እህትና ወንድሞቹ ውጭ ነው ስራለን ብሎ አዘናክቶት ነው እንጂ ይሄን ቢማር እንዴት ያለ ሰራተኛ ምን ነበር? አራባክሽ ተይ። ይሄ ፀሐይ ላይ ግሩን ዘርግቶ የሚውል ቤተሰብና ሰፈር ብቻ ሳይሆን ፀሐይ ራሷ አይሰለቸችው ሰው ደግሞ አንተም እንደሱ ነው የምታስበው ባህሩ። ይሄ እንደሚመጣ እኔ አስቀድሜም አውቄዋለሁ። አርፈሽ ተቀመጪ ብዬሻለሁ። ለምን? በቃ መርሳት ነው እንግዲህ እወደዋለሁ እኮ እወደዋለሁ ምኑን እሱን አጥቼ መኖር አልችልም በስሙን ይገመድ እዚህ ጣራ ላይ ተንጠልጥዬ ነው የምታገኙኝ ታይ እባክህ እንዴ ይቺ ጨዋታ ጊዜ አላለፈባትም እንዴ ታያለህ በይ እንደለመድሽው ማማ ፊት ይቺን ቃል ትደግሚያትና እሷ ራሷ ቀድማ እንዳትገልሽ አንነግርልኝ ማንን ምን አድርጋለች ከሷ ጋር ያላችሁ ግንኙነት መጨረሻው ምንድነው ብላ አናግረውና ቁርጤ ነው ቂል ቀመጥ አላበድኩ እህት አይደለሁ ስጠቃ እንደዚህ ነው የምትጠብቀኝ አንቺ በገዛ እጅሽ ነው አልኩሽ እሱን ግን በለመደ አመሉ ሌላ ሴት ላይ እንዲህ እንዳይጫወት ጥርሱን ባወልቆ ወደድኩ ጫፉን እንዳስነካው ምን ጫፉን ወደዋለሁ ለማለት ነው ወደዋለሁና አብራቾ ወጣቾ አይደል ሳትደብቂ ነገር አውጥቶሽ አይኔ ወጣሽ ሁለተኛ እንደዚህ አይነት ጥያቄ እንዳትጠይቅ እና ለንጋባው ስነን ነበር እማማ ደግሞ መቼኖሽ ማግሌዎች የሚመጡት ይያለሽ ወጣ ስጋባ እንዘንዛ ልትገለኝ እኔ እኮ ምኑን አይተሽ እንደወደድሽው ምን አስነክቶሽ እንዳመንሽው ግራ ነው የሚገባኝ ምን ያገባሃል ይሄው ያግባ በነገሩ ግባበት ይያልሽኝ አይደል ለማማ ስትል ነው ምንም ቢሆን እኮ አሳድጋለች ለሷም አጉል ተስፋ ሰጥተሽ በኋላ እንዳትጎጃት ብዬ አስጠንቅቄሽ ነበር ቆይ እኔ አንሱ እሷም እንዳታዝን ነው አናግረው የምልህ ቆይ ምን አገባህ ቢለኝስ ወይኔ አላማረብሽ ማልቀስ ከሆነ የፈለግሽው እንደለመድሽው መኝታ ቤትሽን ዝጊና አልቅሽ ማን እንዲያዝንልሽ አደባባይ ወጥተሽ የምትነሳው በጣም የማሳዝን ሰው ሰው አይወጣልኝ ጓደኛ አይቆይልኝ ገንዘብ የለኝ ወይ መልክ የለኝ ወይ በላይ በረክትልኝ ምንድን ነው ያልከው አንተ ብሌንን አገባሻለሁ ካልካት በኋላ መልሳ አላገባሽም ጭራሽ ከፊቴ ዞር በያልክበትን ምክንያት ልታስረዳኝ ትችላለህ ይሄ የኔና የሷ ጉዳይ ነው አያገባም ያገባኛል ምን ቤት ነው የምትለው ምን እንዳደረገች ንገረኝ ባልነግርስ ልትመታይ ነው ለምን መታሃል እንድንነጋገር ነው የፈለኩት ካንተ ጋር መነጋገር አልፈልግም በሰው ነፍስ ተጫውተ ዞር ስትል ዝም የምትባል ይመስላል እሺ ግድ የለም ብሌን ፊት ሰጣህ
ቢሆንም ግን መብት የለህም። ምን አደረገኝ ብላ ነው እንዲህ የምትደነፋብኝ? ግን የልብህን ሰርተ ዞር ባያል አልካትም? ምንድን ነው የልብህን የሰራው? ተው እባክህ። ባለፈውም አብራችሁ እንዳደራችሁ አውቃለሁ። አንተ ድሮም ቢሆን ለቁም ነገር እንደማትፈልጋት የታወቀ ነው። እሷ ናት እንዲህ አለች? እሷማ አገባሻለሁ ብሎ አሁን ሊያየኝ እንኳን አይፈልግም እያለች ታለቅሳለች። ደግሞ ለእሷ አዝኜ እንዳይመስልህ። ታዲያ ለማን አዝነህ ነው? ለማንም አላዝን። እንደውም በመለያየታችሁ ደስ ብሎኛል። ሁለት ሰነፍና ጥገኛ ተጋብቶ ምን ይፈጥራል? ሌላ ጥገኛ የሆነ ልጅ ከምትወልዱ በጊዜ መለያየታችሁም ጥሩ ነው። እኔም ራሴን ሳልችል አላገባሽም ነው ያልኳት። ከሰማች ንገራት። አታስቸግረኝ። እህትህን እዛው ሰብስበ ያዝ። ደፋር ነህ ግን በጣም ሴት ለመፈንገል ብለህ ቦዘኔነትህን አሳብህ ማድረግ በጣም ብልጥ መሆንህን ነው የሚያሳየ። እውነትም ጠቢብ ነህ። ለካ ይሄ ታይቷቸው ነው ወላጆች ጠቢቡ ብለው ስም ያወጡልህ። አድናቂሽ ነኝ ግን። እሺ አመሰግናለሁ። ዞር በል ከዚህ። አንተም ሁለተኛ እዛሽ ሱቅ እንዳትደርስ። እስከ ዛሬ ስራ ያስፈታው ይበቃል። መንጋጭላህ ነው የማወልቅልህ። አልመጣም። አይዞህ፣ አልመጣም። አጠገቧ እንዳትደርስ ደግሞ። እሱን እንኳን መከልከል አትችልም። ነግሬሃለሁ። የተናገርኩት ለመጨረሻ ጊዜ ነው። ብሌንን ብለህ እዛሽ ቦታ ትመጣና ይሄን የአይንህን ብሌን ነው እጅ ላይ የማስቀምጥልህ። አንድ ነገር ልንገር፣ ብሌንን አገባታል ሲሉ ሰምተሃል? ብጣሻ፣ በምን አባክ ብር ነው የምታገባት? መጀመሪያ እስከ ዛሬ የበላውን የማስቲካ እዳህን ክፈል። እሺ ሳያል፣ አሁን የፈለከው መናገር ትችላለህ፣ ግን ስማ፣ ከዚህ ከቤቴ በር ላይ ጥፋ። በእጄ ሰበብ እንዳትሆን። ማን አንተ ነህ እኔን የምትመጣው? እንደውም ና ና ና ና ወደ ሜዳው ወጣ ብለህ የተሰጣ ልብስ ተከልሎ መፎከር አይደለም። እሺ ወንድነት ተው። ምን ታመጣለህ? እስኪ ንገረኝ፣ ምን ታመጣለህ? ተው ወንድ ከሆንክ ና። ዞር አትልም ከዚህ አንተ? ና እሺ ና። ዞር አትልም ከዚህ አንተ ደሃ። ምን ምን ልትሆን ነው የምትመጣው? ወንድ ከሆንክ ዋ ነግር ያለው ለምን ተፈነከትኩ እንዳትል ትግስት ፍራቻ መሰለ እንዴ ጂኖ። እንዴ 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 አረማ እንዴ ምንድነው ጉዱ? መስታወት ሰብራላችሁ በህግ አምላክ። ማን ነው እንዴ አንተ? የኔው ጉዱ ከማን ጋር ነው የምትባረረው? አረናቱ በድንጋይ አትሰረፍን እንዴ? እንዴ ከማን ጋር ተጣልተህ ነው? ቆይ ጠብቃት። እዲያ እዚህ ተወሽ ቆይ። ምን መሸለለ ወንድ ከሆንክ ያባረረህን ያዝ አድርገህ እዛው ልኩን አታሳየው። ድንጋይ እኮ እያነሳ እንዳመጣለት ነው የሚወረውረው ፈሪ። ጥይትስ ቢሆን ወይኔ! አንተ ሱሪ አልታጠቅም? ለመሆኑ የሌለብህን ዱለኝነት እዚህ ሰፈር ማሸበር ከየት ያመጣኸው? አመለ ወይኔ! መልስልኝ እንጂ ከማን ጋር ነው የተጣላኸው? ልጆች ናቸው እዚህ። በቃ እኮ የማን ልጆች? ምን አደርግ ብለህ ነው እንዲህ ነፍስ እስኪጠፋ የሚያበሩ በመንግስት ሀገር? ምን ዝም ብለው ነው እዚህ? እንዴት ዝም ብለው? ሰው እኮ ምቀኛ ነው። ሰርተህ ስትገባ የበለጥከው ይመስለዋል። ገንዘብ አምጣ ነው የሚሉ። በቃ ዝም ብሎ ነው አልኩሽ። እችን ትወዳለች እጥፌ። አይ ምን ነው ነፍስ እስኪወጣ እየበረርክ ዝም ብሎ ነው አለ እንዴ? በልና ና ና፣ ሱቁን ጠብቅ። አሁን ሄጅ አይደለም ሁሏንም ከቤቷ እየለቀምኩ ማውጣት። አንተን አይደለም የደፈሩት እኔን ነው የናቁት። ቀን በፀሐይ እንዲህ የድንጋይ ናዳ ያወረዱብህ ቢጨልም ምን ሊያረጉ ነው? እስኪ ኧረ ቆይ እሺ፣ እንዴ የት ልትሄጂ ነው? ባለቤቱን ካልናቁ አጥሩን አይነቀንቁ አሉ። ማነሽ በለጥሻቸው በለጥሻቸው። ነጠላዬን አቀብኝ ቶሎ በይ። ኧረ ቆይ ረፊ አንቺ እንዴ። ይኸውልሽ ይኸውልሽ፣ በቃ ይኸው ከጠቢቡ ጋር ነው የተጣላነው። ደግሞ እኔ ራሴ ልክ አስገባዋለሁ። ጠቢቡ አሁን ይሄኛ ጠቢቡ? አዎን አልኩሽ። ጠቢቡ ደግሞ ከየት ባመጣው ልቡ ነው አንተ ላይ ድንጋይ የሚወረውረው? ምን አርገኸዋል? በቃ የሆነ ነገር ላናገረው ሰድ አልተግባባል። ጎሽ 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 ብለህ ብለህ ደግሞ ከደህና ጎረቤቶቼ ጋር ልታጣላኝ ነው? ጠቢቡ ሰው ላይ የሚደርስ ልጅ ነው አሁን? እንዴ ደረሰ እኮ። አንተ ባለጌ፣ እንደ ሁለታችሁን ምንም ያገናኝ ጉዳይ ኖሯችሁ ነው ለጠብ የደረሳችሁት? በቃ ተይዋች። አትናገርም ዛሬ? እኔ ደግሞ ከዚህ በዱላ ሳላንቆራጠጡ ምን አደረገኝ ብለህ ጥጉ እንደደረስክ ተናገር። እኔ ከእሱ ጋር ምን ያገናኘኛል? ልብ አድርጉልኝ ብቻ ይሄን ልጅ ዛሬ። ቆይሽ እውነቱን ልንገርሽ፣ ከብሌን ጋር ተጣልቶ አስታርቃለሁ ብዬ ሄጄ ነው ተደብድቤ የመጣሁት። ከብሌን ጋር ተጣልተው? ኡፍ! ብሌንና ጠቢቡ በምን ተገናኝተው ይጣላሉ? ተጣሉ። በቃ ማንም ሰው እንደሚጣላው እኮ። ምን አዳርሷቸው? በቃ ቦይፍሬንዷ ነው አልፈልግሽም ስላላት ተናደደች።
እኔ እን ልጠይቀው ሲሄድ እሱ ቆይ ምን አባክ ነው የምትቀላምደው? ማን ነው የማን ቦይፍሬንድ? አንዳች ቦርፍ ድህና ለምን እኔን ትሰድብኛለሽ? ልጅሽን አጠይቂያዝም። እሷማ ዛሬ መሰው ታናግራለች። በር ዘግታ የየዋን ያስነካቸው አይደለም እንዴ? ምን እንደነካት በምን አውቂ? በጠይቃት የሆነችውን አልነግር ስትለኝ ሱቁ ከመዘጋ ብዬ እዚህ በቀመጥ አይደለም አንተ ደግሞ በድንጋይ ልታስደበድበኝ የተነሳው? በቃሽ ጠይቂያት። እሱ ምንድናቸው ነው ያልከኝ? ፍቅረኛሞች መሆናቸውን ሰፈሩ ሁሉ ያውቃል እንግዲህ። በሽታ አንፋቃቸውና ከመቼ ወዲህ? እኔ ምን አውቃለሁ? እሷን ጠይቂያት። እዚሁ ሱቅ ተገትሮ የሚውለው ለዚሁ ነው ነው የምትለኝ? እኔ እንጃ። እንዴት እኔ እንጃ? አንዴ ጀምረኸዋል፣ መቼም አንላቀቅም። ይሄ ሁሉ ነገር ሲሆን አንተ የት ነበር? አንቺስ የት ነበርሽ? ሁሉም ሰው ያውቃል ተባልሽ። ይሄ የአደባባይ ምስጢር። አይኔ ስር የሚሰራውን በምን አውቄ? ጉዴ ማነግሮኝ። በቃ አሁንማ ተለያይቷል። መናደድ አስፈልጊ አይመስልኝ። ወዴት ወዴት? ይሄ ነገር እውነት ሆኖ ቢገኝ አንተንም እሷንም ጠቢቡ የተባለውን ወሮ በላም አለቃችሁ። እኔ ምን አገባኝና? እንዴት አያገባህም? እህትህ አይደለችም እንዴ? የትም ሜዳ ወድቃ ስትቀር አይመለከትህም? መጋኛ አሳቃትና እኔ ራሷን ትቻል ብዬ ሱቅ ብከፍትላት ጭራሽ ቤቴን መቃጠሪያ አድርገው አረፈች። እኔ እኮ በአካባቢው አንድም ሱቅ ሳይኖር ይሄ ንግድ የማያተርፈው ለምንድን ነው እላለሁ። መች ገባኝ። ልቧንም አብራ ሸጣው ነው ይቺ አሳዳቢ። በሺ አሁን ረጋ በይ። የማያስተኛ ነግሮ እንቅልፋቸውን ሲለጥጡ ያድራሉ አሉ። ማ ቢለቅ ሂድ ጥራት። ዛሬ ሂድ ጥራት፣ ጉዱ አይፈላም። እሺ ረጋ በይ። አቆይ ረጋ በይ ረጋ በይ። ቶ እንደውም እዛው ሄድላት የለ። እውነት ይሁንና ዘንድሮ ሱቅ የለ ልጅ የለ፣ ሁሉንም ጥርቅምቅም ማድርጌው ገዳም ይወር። አንቺ አንቺ እኮ ነው። ነይ ነይ ውጭ ነይ ውጭ። አንቺ ዘራ አሰዳቢ። ምንድነው ምንድነው? ነይ ውጭ። ዛሬ ምን ፈልገሽ ነው? ራሴ ነው አሞኛል። ተኝ። ለምን እንድታቲ? ውጭ እኮ ነው የምልሽ። ቶሎ ምንድነው የምትይኝ? የምሰማው ሁሉ እውነት ነው? ከምንሰማሽ ከጠቢቡ ጋር ያለሽ ግንኙነት ምንድን ነው? ከጠቢቡ ጋር ያለኝ ግንኙነት ማለት መልሰሽ እኔን ትጠይቅኛለሽ? ምንድን ነው ማወቅ የምትፈልጊው? ተፋቀራችሁ እየተባለ የሚወራው አንዳች ከምድር ይፋቃችሁና አንተ ነህ የነገርካት? አይሰማም ብለሽ ነበር የምታስቢ? እኮ መልሽልኝ። ምንሽ ነው ጠቢቡ? ምኗ ነው ብለው ነገሩሽ? ዘልዛላ ዘልዘልቱ። አንቺም አደረግሽው ለተባለው አፍሬያለሁ። ደግሞ እኔ ልናገረው እወደዋለሁ፣ ይወደኛል። ኧረ እባክሽ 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 እባክሽ። ምን ማለት ነው እሱ? ምን እንድልሽ ነው የምትፈልጊው? አድርገሽዋል። ሱቅ በር ላይ እየመጣ የሚቆመው አንቺን እያለ ነው? አዎ ሞቻለሁ። ምኑን ኖርኩ ብዬ አወራለሁ። በቁሜ ቀብረሽ ምንድን ነው የምትኛ? አሁን እውነት ነው ወይ? አብሮሽ ያደገው ልጅ አብረን ከኖርን ወላጆቹ ጋር ልታጣይኝ ተነስተሻል? አልተነሳሽ እንዴ? የኔና የጠቢቡ መፋቀር ያዛመድሽ ይሆናል እንጂ ለምን ከወላጆቹ ጋር እንደሚያጣላሽ አልገባኝም። ምን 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 አልሽ አንቺ? ከግንድ ያዛምድሽና ያገባኛል ያልሽው ሰው የት ሄዶ ነው ከጠቢቡ ጋር የተርመጠመጥሽው? የማገባው ጠቢቡን ነው። ጠቢቡን ነው የማገባው? ጠቢቡ እኔን ለማግባት ምን ያንሰዋል? ምን አለውና እኔ እናንተ ያገናኘን። እሺ እኔማ አገባለሁ ስትይኝ ሌላ መስሎኝ ለስንቱ ተናግሬ አንቺን አምኜ ራሴን ማዋረዴ እንጂ የሚቆጨኝ አንቺማ ድሮም እንደማታገቢ እኮ አውቀዋለሁ። እኔን ለማሰደብ ታጥቀሽ እንደተነሳሽ መች ጠፋኝ። ወይ ነዶ። ለነገሩ እኮ አሁን ሁሉም ነገር አልቋል። ጠቢቡም ግንኙነቱን የፈለገው አይመስለኝም። ደግ አረግ ጎሽ። ክብርን አለመጠበቅ ይሄውልሽ ውጤቱ ይሄ ነው። ራቅ ብለሽ የሚወደድ አትፈልጊም ኖሯል። እስኪ ሰፈር ሰፈሩን ምን ያንጎዳጉድሻል? እንዋደዳለን፣ እንጋባለን፣ እንጋባለን። ለፍዳዳ ቆይ ከጎንሽ ታገኘዋለሽ። ደግሞ አንቺም ብሎ ባለ ሱቅ በይኔ እማይን ባለበት አሽገዋለሁ። ና ና ባህሩ። አትችኝ በይኔ አከልክኝ። በገንዘብ ስትጫወች እጄን አጣምራ ይሻለኋ። እንደው ትንሽ የአባትሽ ልፋት አይታይሽም? ነጭ ላቡን ፓርጎ እንቁላል በጭንቅላቱ ተሸክሞ ነግዶና ደክሞ ያፈራውን ንብረት ለማንም ጎረምሳ እያነሳሽ ስትበትኝ ዝም ልበል? ጠቢቡ አንድም ቀን ገንዘብ ከኔ ተቀብሎ ያውቅ እኮ። እሱንም አልንተሳሰብ እኮ ነው። በይኔ እስከ ዛሬ ያወጣሽውን ያስገባሽውን የሸጥሽውንና የሰጠሽውን ትናገሪያለሽ። ወረቀት እስክሪብቶ
يا مانو سمو دمو بارو إذا هاي تشالو مدام مريحان إذا هنا نو نو هلا تاتشو